ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ የቀይስርና ድንች አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ቀይስር በድንቹን ለማዘጋጀት የሚያስፈልገን ሽንኩርት፣ ነጭ ሽንኩርት፣ ዘይት፣ ድንች ቀይስር፣ ቁንዶ በርበሬ፣ ጨውና ቃሪያ ናቸው። በጋለ ድስት ላይ ሽንኩርቱንና ነጭ ሽንኩርቱን እናስገባና በሽንኩርቱ ውሃ እናበስለዋለን። ሽንኩርቱ እንደዚህ ውሃው መጥጥ አድርጎ ብስል ካለልን በኋላ በቂ ነው የምንለውን ዘይት እናስገባና ደግሞ አብረን እናቁላላቸዋለን። ሽንኩርቱን ከዘይቱ ጋር እንደዚህ በደንብ ጥብስ ካደረግነው በኋላ አሁን ደግሞ ቀይስሩን እናስገባና አብረን ጥብስ አድርገን እናበስለዋለን። ቀይስሩ እንደዚህ ጥብስ ብሎ ብስል ካለልን በኋላ ድንቹን እናስገባና ደግሞ አብረን እናቁላላቸዋለን። አሁን ደግሞ በቂ ነው የምንለውን ጨውና ቁንዶ በርበሬ እናስገባና አብረን እናዋሃዳቸዋለን። እንድንቹ ከቀይስሩ ጋር እንደዚህ በደንብ ከተቆላላልን በኋላ አሁን ደግሞ ትንሽ ውሃ እናደርግና በውሃው ደግሞ እናበስለዋለን። በመጨረሻም ቃሪያውን አስገባና ከእሳት አውጣዋለሁ። ይህን ይመስላል ምርጥ የቀይስርና ድንች አሰራር። እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።